ሰላም ጤና ስጥልኝ እንደምን ዋላችሁ እንደምን አድማጮቻችን ሰላም ለእናንተ ይሁን ይህ ማይክሮፎን ሚዲያ ነው ለማይክሮፎን ሚዲያ አዳዲስ የሆናችሁ ደግሞ እንኳን ደህና መጣችሁ እያልን የሁል ጊዜ አድማጮች የቤተሰባችን አካል ሆናችሁ እንድትቀጥሉ እንጠይቃችኋለን ለዛሬ ደግሞ ሰብስክራይብ ያላደረጋችሁ ሰብስክራይብ ላይክ እና ሼር ማድረግ አትርሱ እያልን እናስታውሳችኋለን አድማጮቻችን ሰብስክራይብ ካደረጋችሁ በኋላ የደወል ምልክቱ መጫን አትርሱ ምክንያቱም በየጊዜው አጠራጠር ያሉ ይጠቅማሉ እንደዚህ አይነት አሁን በጣም ጉድመትና እልቂት ሊያመጣ የሚችል ኬሚካል መሀል አዲስ አበባ ላይ ተከማችቶ መንግስት ዝም ብሎ እያየ መሆኑን የሚገልጽ እንደነዚህ አይነቶችን ትኩስ ትኩስ ዜናዎቹን ወደ እናንተ አፕሎድ ስለምናደርግ ወይም ስለምንለጥፍ ቶሎ ብሎ እንዲደርሳችሁ ኖቲፊኬሽን ከዩቱብ እንዲላክላችሁና እንድታነቡት ስለሚጠቅም ሰብስክራይብ አድርጋችሁ የዶወል ምልክቷን መጫን ከዛ በኋላ የዩቱብ እና የእኛ ስራ ነው እኛ እንለጥፋለን ዩቱብ ያስታወቃችኋል እናንተ ታነባላችሁ አድማጮቻችን ይህንን ደግሞ ለማታቆት አምስት ሳንቲምም አይከፈልበትም ለእናንተ ጥቅም ተብሎ እየተዘጋጀ አሰራር ነው አድማጮቼ እንግዲህ ይህንን እያልኩኝ አድማጮቼ በጣም አስደንጋጭ አስደንጋጭ የሚባል ዜና ካለ አንዱ ሊሆን የምችል በአዲስ አበባ ላይ ውድመት ሊያስገትል ይችላል የተባለውን ኬሚካል ከሁለት ዓመት በኋላ ማስወገድ አልተቻለም ይላል ዋዜማ ራዲዮ እስቲ አብረን እንጨርሶ ውስጥ ታሪኩን አብረን እንስማው አድማጮች ከሁለት ዓመት በፊት በአዲስ አበባ ላይ እልቂትና ውድመት አዳምጡ እልቂትና ውድመት ሊያስከትል ይችላል የተባለ የኬሚካል ክምችት መኖሩ መንግስት ራሱን አስታውቆ ነበር ይህ አደገኛ የኬሚካል ክምችት አሁንም መፍትሄ አላገኝም ዋዜማ ለምን ችግሩን ማስወገድ አልተቻለም ስትል ጠይቃለች ይላሉ አድማጮቻችን በግልና መንግስት ተቋማት ወደ አገር ውስጥ ገብተው የመጠቀሚያ ጊዜያቸው ያለፈባቸው ኬሚካሎች ለማስወገድ ከሁለት አመት በፊት ተይዞ የነበረውን እቅድ የአለም ባንክ እና ሌሎች ሬርዳታ ድርጅቶች ሊሰጡ ቃል የገቡትን ገንዘብ ባለመስጠታቸው ኬሚካሉ አሁንም አደጋ እንደደቀነ መሆናቸውን የመንግስት ግዢና ንብረት አስተዳደር ኤጀንሲ አስታወቀ በጣም በጣም የሚያዘነግጥ ነው አድማጮቼ አብራችሁን ቆዩ ሁሉንም እንስማው ሁሉ ኢንፎርሜሽን ከሰማችሁ በኋላ ደግሞ ሼር ታደረጉታላችሁ አድማጮች የኬሚካል ክምችቱ የተፈጠረው ከውጭ ሀገር ለተለያዩ አገልግሎቶች ተገዝተው በወቅቱ ጥቅም ላይ ባለመዋላቸው የመጠቀሚያ ጊዜያቸው በማለፉ ነው የመንግስት ግዥና ንብረት አስተዳደር ባለስልጣን ዋና ዳይሬክተር አቶ ሀጂ ኢብሳ ለዋዜማስ እንደገለጹት የተከማችቱን ኬሚካሎች ለማስወገድ በ2013 ዓ በአዲስ አበባ ዩኒቨርሲቲ አማካኝነት ጥናት ተደርጎ ለማስወቀድ እቅድ ተይዞ የነበረ ቢሆንም ገንዘቡ ማግኘት ባለመቻሉ ከእቅድው ተግባራዊ መሆን አልቻለም እያሉ ነው እንግዲህ አድማጮች ይህን እስከ መጨረሻ አብረን እናንበውና ከዛ በኋላ እኛ ደግሞ የምንለው ነገር ይኖራል ምክንያቱም ይህንን ለማስወገድ አንድ ፓርክ አቆመህን ቢሆን ሳይሰራ ማስወገድ ይቻል ነበር ግን እስቲ ቆይ በኋላ እንነጋገርበታለን አሁን ዜናውን ሪፖርት አርጌ ሊጨርስላችሁ ኬሚካሉ ለማስወገድ በጀት ይፈለጋል ይህ በጀት ገንዘብ ሚኒስተር እፈልጋለሁ አለ ነገር ግን ገንዘብ አልተገኘም ጉዳዩ ባለበት ቆመዋል ብለዋል ዳይሬክተሩ ኬሚካሉን ለማስወገድ ባጀት ከመንግስት መመደብ የማይቻል በመሆኑ ይህን ገንዘብ ማግኘት የሚቻለው ከአለም ባንክ እና ሌሎች እርዳታ ድርጅቶች ቢሆንም እነዚህ ተቋማት ባለፉት ሁለት ዓመታት ከኢትዮጵያ ጋር የነበራቸውን ግንኙነት ጥሩ ባለመሆኑ ገንዘቡ ተኝገኝቶ ኬሚካል ለማስወገድ አልተቻለም ብለዋል አቶ ሀጂ እንደተናገሩት በአዲስ አበባ ና ከአዲስ አበባ ውጭ በክምችት ላይ ያሉ ኬሚካሎች ለማስወገድ የሚረዳውን ገንዘብ ለማግኘት በገንዘብ ሚኒስተር የኢኮኖሚ ትብብር ሚኒስተር ዴታ ወይዘሮ ስመርታ ሰብዋ ሰው ለሚመሩት ዘርፍ መመራቱን ተናግረዋል ስለ ጉዳዩ ማብራሪያ የጠየቀችው ወይዘሮ ስመታ ጉዳዩን እናጣራለን የሚል መልስ በመስጠት ስልካቸውን እንደዘጉ ዋዜማ ሪፖርት አድርገዋል አድማጮች አሁንም አላለቀም አብረን እናዳምጠው የመጠቀሚያ ጊዜያቸው ያለፈባቸው ከፈነዱ በሰዎችና ንብረት ላይ ከፍተኛ ጉዳት ሊያስከትሉ ይችላሉ የተባሉት የግብርናና ኢንዱስትሪ ኬሚካሎች ሲሆኑ ዲዲቲ ኦሮጋኖ ፎስፌት አርጋኖ ክሎሪን እና ሌሎችም ይገኙበታል በጣም በጣም አደገኛ ኬሚካሎች ናቸው አድማጮች እነዚህ ቀናቸው ካለፈባቸው አደገኛ የሆነ መርዝ ነው የሚሆኑት እስቴ አብረን እንዲጨርሰው የክምችቱ መጠን ምን ያህል እንደሆነ የጠየቅናቸው ባለሙያዎች አብዛኛውን ክምችት አዲስ አበባ መሆኑን ቀላል የማይባል ክምችት በክልሉ በክልል ከተሞች መኖሩ ነግረውናል የክምችቱ መጠን በአሐስ መግለጽ ግን አደጋውን የበለጠ አስፈሪ ከማድረጉ በዘለለ ሌላ አደጋ ይጋብዛል በሚል ከማበራራት ተቆጥበዋል ይላል አድማጮች አቶ ሀጂ ከሁለት ዓመት በፊት ለጋዜጠኞች በሰጡት መግለጫ በአዲስ አበባና ከአዲስ አበባ ውጭ ተከማጅቶ የሚገኙ ኬሚካሎች በተሎ ካልተወገዱ አደጋቸው የከፋ ሊሆን እንደሚችል ተናግረው ነበር በነሐሴ 2012 ዓ ምት በመካከለኛ ምስራቅ ውስጥ በምትገኘው ሊባኖስ ቤይሩት ባጋጠመው የ2700 ቶን አሞኒየም ናይትሬት የተሰኘ ከባድ የኬሚካል ክምችት ፍንዳታ ከ200 በላይ ሰዎችን ህይወታቸውን ማለፉን ከ400 በላይ ሰዎች ደግሞ የተለያዩ መጠን ያለው ጉዳት እንደደረሰባቸው ከ15 ቢሊዮን ዶላር በላይ የኬሚካል ውድመት የኢኮኖሚ ይቀርታ የኢኮኖሚ ውድመት ማጋጠሙ ይታወሳል እንግዲህ ይታያችሁ ከ15 ቢሊዮን ዶላር ይሄ ሶሪያ ስለሆነ መቼም ይችሉት ይሆናል ግን ኢትዮጵያ እንዴት እንደምታደረገው እናስበው ልጨርስላቸው አድማጮቼ አንድ ፓራግራፍ አለች በኢትዮጵያ ጊዜያቸው ያለፈባቸው ተከማችተው የሚገኙ የዲዲቲ ኦሮጋኖ ፎስፌት ኦሮጋን ክሎሪን ኬሚካሎች ለማስወገድ ከ45 ቢሊዮን ዶላር በላይ እንደሚያስፈልግ የአካባቢ ደንና የአየር ንብረት ለውጥ ኮሚሽን መረጃ ያሳያል አድማጮች እንግዲህ ይታያችሁ አድማጮች ይሄ አው በገንዘብ ስንተምነው ለማስወገድ አራት ነጥብ አምስት ሚሊየን ዶላር ነው የሚል ያለው አራት ነጥብ አምስት ሚሊየን ይሄ እኮ የአንድ ድሮን ዋጋ ነው አድማጮች እርስ በርሳችን ለመገዳደል ድሮንም መድፍም ታንክም አለ የተባለለ ቴስት የሆነ የጦር መሳሪያ ለመግዛት ወደኋላ አይልም የኢትዮጵያ መንግስት ህዝብን ሊጨርስ የሚችል እንዳለ አዲስ አበባ እንዳልነበረች ሊያረጋት የሚችል ሌላ የክልል ዋና ከተሞችንም እንዳሉ ሊያወድማቸው የሚችል መርዝ ከከተማው የበለጠ ደግሞ እዛ ያለው ህዝብ ሊጨርስ የሚችል ኬሚካል ገንዘብ አላገኘሁም ብሎ ማስቀመጡ እኔ ሆነት አይታየንም ይሄ አመራር እጦት ነው የአመራር እጦት ነው ደህና መሪ ካለ ከህዝብ የበለጠ ምንም ነገር የለም ይሄ የአገር አገር ፈረሰ አገር እንደዚህ ሆነ አገር ማለት እኮ ህዝብ ሲኖር ነው ህዝቡ ካለቀ ይህን ነገር ከተነሳ ወይ ደግሞ አንድ ነገር ቢደረግ አሸባሪዎች እጅ ቢገባ ይሄ ከሚካል ብዙ ህዝብም ሊጨርስ ይችላል ብዙ ህዝብ እና ይሄ ጊዜ ሊሰጠው አይገባም የዓለም ባንክም ይሁን አይምኤፍ ይሁን ይህንን ገንዘብ አልሰጣችሁም ብሎ ያለ ለምን እርስ በርሳችሁ መዋጋትና መገዳደል አቆሙ ለጦር መሳሪያ ለመግዛት ገንዘብ አላጣችሁም እየገዛችሁ ነው ያላችሁ የምትዋጉት ያላችሁት ለእነዚህ ኬሚካሎች ማስወገጃ እንድሰጣችሁ ከፈለጋችሁ እርስ በርሳችሁ ስትዋጉት ያፈረሳችሁትን ነገር እንዲጠገን ከፈለጋችሁ ተስማሙ ሁሉንም ነገር የሚያስፈልገውን እርዳታውንም ወደ ላኩ ችግር የፈጠሩትን የጦር ወንጀለኞችንም ሁሉ ይጣራና ከዛ በኋላ ወደ ህግ ይቅረቡ ይሄ ኮ ነው ያለው ገንዘብ ባንክም የአይምኤፍም ቢሆን ይህነዚህን ማድረግና እነዚህ ከመክያለችን ማስወገድ ህዝቡ ሰላማዊ ሰልፍን መውጣት ያለበት የአዲስ አበባ ህዝብ ዝም ብሎ በሆነና ባልሆነ ሰላማዊ ሰልፍ ውጣ ብለው ከምትወጣ ህይወትህን እንዳለ ሊያጠፋ የሚችል ንብረትህን ሁሉ ሊያወድም የሚችል የምትወዳቸው ቤተሰቦችህን ሊጨርስ የሚችል ከሚካል መሀልህ ላይ ግቢ ውስጥ አለ እየተባለ ነው አዲስ አበባ ውስጥ ሰልፍ የምትወጡ ከሆነ ለዚህ ነው ሰልፍ መውጣት ያለባቸው ይሄ ኬሚካል አስወግዱልን ማለት ያለባቸው አሁን ነው እንጂ አንድ ቄስ ወጥቶ ተነስና ሰላማዊ ሰልፍ አድርግ ወይ አንድ ደግሞ ዩቱብ ያለው ውጣና ተሰልፈ ሰላማዊ ሰልፍ አድርግ ስልህ ወጥተህ ህይወትህን አደጋ ላይ ማድረሱ እኔ ምንም አይታየኝም ይሄ ግን ህይወትህን ሊያጠፋ የሚችል በትክክል ግቢ ውስጥ ያለ አዲስ አበባ ውስጥ ያለ ኬሚካል እንዳልነበረች ሊያረጋት የሚችል እንዳልነበረ ስንል ፎቁና መኪኖቹ አይደለም አድማጮች ህዝቡን ነው እንደ ማይክሮፎን ሚዲያ የምናየው ህዝቡን ነው ህዝቡን እንዳለ ሊያወድም የሚችል ኬሚካሎች አዲስ አበባ ብቻም አይደለም ትላልቅ የሚባሉ የክልል ከተሞችም አለ እየተባለ ነው እነዚህን ሁሉ ሰው ሊጨርስ የሚችል አካል ሊያጎድል የሚችል ኬሚካል አለና ይህንን ነገር አስወግዱልን የቀረ ቀርቶ እነዚህ ኬሚካል ይወገዱልን ብላችሁ ወጥታችሁ ሰላማዊ ሰልፍ መውጣት የምትችል ከሆነ ውጡ እያልኩኝ አድማጮች እንግዲህ ለዛሬ እዚህ ይበቃኛል እስከሚቀጥለው ጊዜ ድረስ ሰላም ደህና ዋሉ ደህና ደሩ ቻው